በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሕይወት ዛፍ በሩስኪ ሁላችሁ የምን ዛፍ? መጽሐፈ ምሳሌ ምዕራፍ 3 ቁጥር 18 የትምህርታችን መነሻ ነው። በዚህ ኃይለ ቃል መነሻነት እግዚአብሔርን አጋዥ አድርገን እንማማራለን። ክቡር አባታችን መልአከ ምሕረት ቆሞስ አባ ገብረ ሚካኤል ድረስ የዚህ ታላቅ ቤተ ክርስቲያን አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ ዘማሪያን፣ ዘማሪያት፣ ከዋክብተ ቤተ ክርስቲያን ምእመናንና ምእመናት፣ ለስላሴ ፍጹም ሰላም እንደምንዋላችሁ። ኩርፊያን ምናመጣው እንደምንዋላችሁ። እንደምን አመሻችሁ። የቸርነት ባለቤት ቸሩ አምላካችን እኛ ሳንውል ያዋለን፣ እኛ ሳንቆይ ያቆየን፣ እኛ እንዳናደር ሆነን ስንገኝ በቸርነቱ ያሳደረን፣ በቸርነቱ ስንመላለስ ውለን አሁን ደግሞ ራሳችንን አደራ ልንሰጠው በቸርነቱ የሰበሰበን ቅዱስ ሕያው እግዚአብሔር ክብር ምስጋና ይግባው። ሞት የሞተባት ድህነት የታወጀባት ክብረ ሊቃውንት መሊቃውንት እመተዋህዶ እናታችን ንጽሕት ክብርት ድንግል ማርያም ለስም አጠራሯ ክብር ምስጋና ይድረሳት። ጻድቃን፣ ቅዱሳን፣ ሰማዕታቱ ሁሉ ክብር ምስጋና ይድረሳቸው። የሕይወት ዛፍ በሉ እስኪ ሁላችሁ። የምን ዛፍ? መጽሐፈ ምሳሌ ምዕራፍ 3 ቁጥር 18 እፀ ሕይወት ይእቲ ለኩሎሙ እለይት መረጎዝዋ ለሚመረኮዝባት የሕይወት ዛፍ ናት ይላል ጥበበኛው ሰሎሞን። ከዚህ ላይ አንስተን የሕይወት ዛፍ በሚል እንማማራለን። የዚህ ትምህርት መሰረታዊ ዓላማ የሕይወትን ዛፍ የሕይወት ዛፍ ተብለው የሚጠሩ ነገሮች ማን ማን እንደሆኑ በተወሰነ መጠን በቻልነውና እግዚአብሔር በረዳን መንገድ መግለጥ ይሆናል። እፀ ሕይወት የሕይወትን ምስጢር ይክፈትልን። እንግዲህ ጥበበኛው ሶሎሞን ብዙ ምሳሌዎችን መስሏል። ብዙ ምስጢራትን አራቋል። ብዙ ነገሮችን ተናግረዋል። ከተናገራቸው ነገሮች እጅግ የሚደንቀው ጥበበኛ ነውና በጥበብ ስለማይገኘው ፈልጎ ፈልጎ ስላጣት፣ ነገር ግን በውስጡ ይዟት ማየት ላልቻላት ስለ አንዲት የሕይወት ዛፍ ጥበበኛው ባዕለ ጸጋው ንጉሱ ሰሎሞን ይነግረናል። በውስጡ እያለች ግን ማየት ያልቻላት፣ በምናቡ እየሳላት በስጋ ማየት የተሳናት የሕይወትን ዛፍ ከአብራኩ ተክሎ እሱ ግን ሊያያት ያልቻለ የሕይወት ዛፍ አለች። ስለ እሷ ሊነግረን ፈልጎ እፀ ሕይወት ይእቲ እለይት መረወዝዋ ለሚመረኮዝባት የሕይወት ዛፍ ናት አለ። እንግዲህ ሰሎሞን በጥበባት በጠቢባን ዓለም ጠበብት ነን ብለው የሚያስቡ ሰዎች ሰሎሞንን ያህል ጥበበኛ የለም። የእጽዋትን ጠባይ እንደ ሰሎሞን የተረዳ ያወቀ የለም። ምናልባት አባቱ አዳም ከመበደሉ አስቀድሞ መላእክትን መስሎ እንደ መላእክት ሆኖ በሚኖርበት ዘመን ብቻ አዳም ሁሉን ያውቅ ነበረ። ሁሉን ማወቅ ሲጀምር ግን እንደገና ሁሉ ተሰወረበት ይላል የእግዚአብሔር ቃል። የመጀመሪያው የሰባት ዓመት ሕይወት እያለው አዳም የእጽዋትን ጠባይ፣ የፍጥረታትን ጠባይ፣ ከሰማይ በታች ያሉትን ምስጢራት
የሚያውቅ አባቱ አዳም ነበር። ከዛ በኋላ ከተነሱት ሰዎች ግን የጥበብን ጉዳይ እንደ ሰሎሞን የተጠቀመበት እንደ ሰሎሞን የተሰጠው እንደ ሰሎሞን ጥበብ ጥበብ ነሽ ብሎ የተንከባከባትም የተጠቀመባትም ሰው አልነበረም። ብዙ ይመራመራል ሰሎሞን ወደ ላይ ይሄዳል ይመጥቃል ወደ ላይ መጥቆ ይመራመራል ወደ ታችም መቀመቃት ወርዶ ይመራመራል። ሰሎሞን ወደ ላይ መጥቆ ሰማያትን ይጎበኛል ወደ ታችም ወርዶ እንጦርጦስን ያማስለዋል። እንዲህ ያደረገ ይመራመራል። ይህ ሁሉ ቀስ ተሰጥቶት ይሁሉ ጥበብ ተሰጥቶት ቀና ብሎ ሲያይ ከላይ ሰማይ እንደገና ዝቅ ብሎም ሲያይ ሰራዊቱ ከዚህ በታች ደግሞ ምድር የተመሰረተችበት ዓለም እኛውን ምድር ብሎ እግዚአብሔር ቀጥሮ በምድር ላይ ውሃን አጽንቶ ይህ ሁሉ እግዚአብሔርን ጥበብ ይመረምራል። በዚህም አያቆምም ሰሎሞን ከውሃው እንደገና ውሃው ላይ ደግሞ እሳትን ያስቀምጣል። ከእሳቱ በታች ደግሞ እንደገና የነፋስ ሰረገላ አበጅቶ መሬትን ውሃን እና ምንን አልዋችሁ እሳትን በእሳት በታች ደግሞ ሰረገላውን ነፋስ አድርጎ ዓለምን የፈጠረበትን ጥበብ ይመራመራል ሰሎሞን። ይህን ሁሉ ሲያደርግ ይገርመዋል። ይህንን እውቀት አውቆ ተመራምሮ ግን ዞር ብሎ ሲያይ በዓለም ያለውን የሚርመሰመሰውን ፍጥረት ሁሉ ሲመለከት ራሱ የኃጢአትንም ጽዋ ተወጭቶ ኃጢአትንም ሰርቶ ጽድቅንም ሰርቶ ሰው ወድቆም ከተነሳ በኋላ መኖሪያው ሌላ ዓለም እንደሆነ የቱንም ያህል የጽድቅ ሥራ ቢሰራ የሕይወትን ዛፍ ማግኘት እንደማይችል የተረዳው ሰሎሞን አንድ ቀን ተደሞ መጣበት። በጽሙና ተቀምጦ ሳለ ወንበሩን ሲያይ ነገ የሚያልፍ ወንበር በ12 ዓመት እግዚአብሔር አነገሰኝ 40 ዘመን እስራኤልን ቀጥጨ ገዛው ከዚህ በኋላ ያለኝ ጣፈንታ ምንድነው? ሞታለሁ ከሞትኩም በኋላ መኖሪያ የት ነው እያለ ወደ ላይ ይመጥቅ ጀመረ። ገነትን በመናቡ ጎበኛት ሰሎሞን። በገነት ሳለነ አባታችን አዳም እግዚአብሔር ፍጥረታትን ሲፈጥር የሰው ልጅ የሕይወትን ዛፍ ብቻ እየበላ እየታደሰ እንዲኖር ፈጥሮት ነበረ ብሎ ወደ ኋላ ተመልሶ ይመለከት ነበረ። የትናንት ታሪኩ የአባቶቹ ታሪክ እየጎበኘ ሲኖር ሰሎሞን በአብራኩ የተተከለች አንዲት የሕይወት ዛፍ ግን እንዳለች ያምናል። በአብራኩ ያለች እን ከማለቱ በፊት ግን ፍጥረታትን ሲመራመር እግዚአብሔር በተለየ የሰው ልጅ እንደ ሰው ከፍጥረታት እንደ ሰው የሚወደው የለም እግዚአብሔር። ታዲያ ይሄን ምናውቀው ምግቡን እንዳይሞት የሕይወትን እንጨት በገነት ያለች የሕይወትን ዛፍ የእግዚአብሔርን ትእዛዝ አክብሮ ቢኖር የሕይወትን ዛፍ እየበላ እንዲኖር ፈቅዶለት የነበረ አምላኩን እያሰበ የአምላኩን መጋቢነት እንደገና ደግሞ ለሰው ልጅ ስለ ምግቡ መጨነቁን ደግሞ ለሰው ልጅ ደግሞ የተሰጠውን ክብር እየተመራመረ ይኖር የነበረ ሰው ነው ሰሎሞን። ስለዚህ ነው እንግዲህ እግዚአብሔር ፍጥረታትን ሲፈጥር በተለይ ጸሕይወት ብለን የምንጠራ የሕይወት ዛፍ ነው ርዕሳችን። የሞት ዛፍ አለ ማለት ነው። የሕይወት ዛፍ ካለ የሞት ዛፍ አለ። መልካም እንጨት ካለ ክፉ እንጨት አለ። መልካም አለ ካለ ክፉ አለ። ጨለማ አለ ካለ ብርሃን አለ። ብርሃን አለ ካለ ጨለማ አለ። ራብ አለ ካለ ጥጋብ አለ። ማልት አለ ካለ ሌሊት አለ። ለዚህ ነው መልካም ዛፍ የሕይወት ዛፍ ብሎ ሕይወት የሚለውን የቀጸለበት የሞት ዛፍ አለ ማለት ነው። እግዚአብሔር የሞት ዛፍ አልፈጠረም። በነገራችን ላይ ፈጥሯል እንዴ? እግዚአብሔር የሞት ዛፍ ፈጥሯል? ለምሳሌ ዛሬ ስንጓዝ እሾህ ይወጋናል። እሾህ ግን እግዚአብሔር ፈጥሯል? ንገሩኝ እንጂ እሾህ እግዚአብሔር ፈጠረ አልፈጠረም? ፈጥሯል። መፍጠርማ ፈጥሮታል። ግን ሲፈጥረው ይህኛው ዛሬ አጋም ብለን ብንጠራው ኮሸሽላ ብንለው እኒህ ክፉ ክፉ እሾህ የሚባሉት በሙሉ ተፈጥረዋል ሲፈጠሩ። ነገር ግን የሰው ልጅ መውጋት አይችሉ ነበር። በኋላ ሰው ሲወድቅ ኃጢአት ሲሰራ እነዚህ ዛሬ ሾህ ብለን የምንጠራቸው በሰውነታችን ፍትወታት፣ እኩያት፣ ሀጣሩ የሚባሉት ሶስቱ ኃጢአቶች ምኞት፣
በፍጥረት መቃጠል እኩያት ክፉ ነገር ኃጣው ለኃጢአት ታምኖ መኖር ኃጢአት መስራት እነዚህ በሰውነታችን ሲበቅሉ ከእጽዋት ላይ የተተከሉት እናጋም ሌሎች ሙሾች እኛን መቋቋም ቻሉ እኛ እነሱ መቋቋም አቃተን መውጋት የጀመሩ ከዛ በኋላ ነው እንጂ ሰው እግዚአብሔር ሌላ ፍጥረት ወይም ምጽዋትን እንደገና መጀመሪያ አጋምን እንጨቱን ፈጥሮ ቀጥሎ ደግሞ ሾህ በሌላ ቀን ቀጠለበት ተብሎ አይነገርለትም እግዚአብሔር ግን በእኛ ላይ ስልጣን አልነበራቸው እንዲያድርጎ ሲፈጥር የህይወትንም ዛፍ አብሮ ፈጠረ ይቺ የህይወት ዛፍ አላማዋ የመጀመሪያው የሰው ልጅ ህገ እግዚአብሔርን ጠብቆ እግዚአብሔር የሚለውን ሥራ ሰርቶ ከኃጢአት ርቆ መላእክትን መስሎ የመላእክት ወንድም ሆኖ እንደ መላእክት ረቆ እንደ መላእክት ደምቆ እንደ መላእክት አሸብርቆ እንደ መላእክት እግዚአብሔርን እያመሰገነ ምግቡ የመላእክት ኑሮ የመላእክት መጠጡ የመላእክት ህይወቱ የመላእክት ቤቱ የመላእክት ዓለም ሆኖ እንዲኖር እግዚአብሔር ፈጠረው ሲፈጥረው ደግሞ የመላእክት ታናሽ ወንድም አድርጎ ነው የፈጠረው የማን ታናሽ ወንድም ሰው ማለት የማን ታናሽ ወንድም ነው የመላእክት ታናሽ ወንድም ነው እርግጠኛ ሆነቱ ተናገሩ የማን ታናሽ ወንድም ነው የመላእክት ማን ቢወልድ ማን ብንል መልሱ ምን ይሆናል እ እገሌ የገሌ ወንድም ነው ከተባለ ወይም ዘመድ ነው ከተባለ እንዴት ሆኖ ማን ቢወልድ ማን ይባላል ሰው የመላእክት ታናሽ ወንድም ነው እውነት ነው መላእክት ከምን ተፈጠሩ በማባልቡ ካለመኖር ወደ መኖር ነው የመጡ ሰውስ ከምን ተፈጠረ ካፈር አፈር ከምን ተፈጠረ አፈር ከምን ተፈጠረ ከኢምንት ወደ ምን ከምንም ነው አፈርም የተፈጠረው ስለዚህ ሰው የመላእክት ወንድም ነው ቢባል እንዴት ሰው የተፈጠረው ካፈር ነው ካለ መላእክት ደግሞ ከኢምንት ካለመኖር ማባልቡ ነው የመጡ እንላለን ምንድነው ወንድምነቱ በኑሮ በመጨረሻው ቀን እኮ በዕለተ ዓርብ እግዚአብሔር ሰውን ፈጥሮ ቀጥታ ወስዶ ለመላእክት ሰጣቸው ለመላእክት ያስረከባቸው ለመላእክት ሲሰጣቸው ቅዱሳን መላእክት ደስ አላቸው ለምን ደስ እንዳላቸው ታውቃላችሁ ዛሬ እናቶቻችን ሲጸንሱ የመጀመሪያ ልጅ ወልዶ ከሆነ ሁለተኛ ልጅ ከተገረገዘ ምን ይላሉ መሰላችሁ መልካም እናቶች ቀስ ብሎ በኋላ ሲወለድ መጀመሪያ የተወለደው ልጅ እንዳይተናኮረው ይችኮ እህትና ይሄ እኮ ወንድምህ ነው እያሉ ሆዳቸውን እያስዳሰሱ ያለማምዳሉ የነማማ ጠባይ ነው ይሄ እንደዚህ ሁሉ መላእክት እንደ ታናሽ ወንድም እግዚአብሔር ወስዶ ሲፈጥሮ ሲሰጣቸው ደስ ተሰኙ ደስ የተሰኙበት ሁለት ምክንያት አላቸው ቅዱሳን መላእክት አንደኛው ወንድም በማግኘታቸው ነው አብሮም ያባላ ማዕዱን ለብቻቸው ነበር የሚበሉ ዛሬ ግን አብረው እየተሻሙ መብላት እንደታናሽ እና እንደታላቅ ወንድም ማዕዱን አብረው የሚያቋርሳቸው አካል አገኙ የትኛውን ማዕድ እ ምስጋናው ሌላ ምን ይበላሉ ማለት አብሮ ታናሽ ወንድማችን ብለው አብረው ሲበሉ ደስ ይላቸዋል ዛሬ እኛ አብሮ መብላት እኮ እንደውም ደረዋላችሁ ብዙ አንዳንድ ሰው እንደው ቤቱን ቋቋስ ያረግ አፍ እየጠረገ ትሪ ወደ አልጋ ነው እንደበቀው ቆኛ መላእክት ደስ አላቸው አብሯቸውም ይበላል አንደኛው አብሮ የሚያባላ በማግኘታቸው ደስ ይላቸዋል እኛ ሰው በሰው ነው የምናባላ መላእክት ደግሞ መቅደሱን ከበው ዙፋኑን ከበው ከወንድማቸው ከአዳም ጋራ አብረን እንብላ ይበቃል ሰፊ ለእግዚአብሔር ማድ እያሉ አብረውት እንዲኖሩ ፈቃዳቸው ስለነበረ ታናሽ ወንድም ማግኘታቸው ደስ ይሏቸዋል ሁለተኛው ግን እግዚአብሔርን በሰው በማወቃቸው ነው ደስ ያላቸው በማን በማወቃቸው እንደምን አመሻችሁ ምን ነው መናገር ብርቅ ነው እንዴ ሁለተኛው በምን ደስ አላቸው አልኳችሁ እ በሰው እግዚአብሔርን ማወቂያ እግዚአብሔር ማንን ይመስላል ቢሉ ከዚያ በኋላ መላእክት ማወቅ ይችላሉ ለካ የሰው ልጅ አላውቅበት ብሎ ነው እንጂ የመላእክት መምህር ነው የመላእክት መምህር እግዚአብሔር ማንን እንደሚመስል መላእክት የተማሩበት ትልቁ እግዚአብሔርን ያነበቡበት ሰሌዳ ነው የሰው ልጅ ማንን እንደሚመስል ግን መጠቀም አልቻልንም በዚህ ህይወት ሲኖር ነው እንግዲህ እግዚአብሔር ሶስት አይነት ጽዋትን በእለተ ሰው ሲፈጥር ለአዳም ሁሉ የተገቡ እንዲሆኑ ነው ሶስት አይነት በመሳር የሚቆረጡትን በጥፍር የሚለቀሙትን በማጭድ የምታጨኑትን
እንደዚህ ሁሉ ለአዳም ምግብ እንዲሆን ነው። መጨረሻ ግን መጀመሪያ በለተ አርብ በለተ ሰሉስ ከተፈጠሩት እጽዋቶች መካከል የህይወት ዛፍ አለችበት። ይቺን የህይወት ዛፍ ሳይነግረውና እግዚአብሔር ሳያሳየው መጀመሪያ ሌላ የህይወት ዛፍ እግዚአብሔር ለአዳም ሰጠው። ምን ይል የህይወት ዛፍ? አዳም ሆይ ትዛዜን ጠብቅ። የእግዚአብሔር ትዛዝ የህይወት ዛፍ ተብሎ ይጠራል። ምን ተብሎ ይጠራል? ምን ተብሎ ይጠራል? አዳም ሁሉን ብላ ጠጣ፣ ነገር ግን ይችን በለስ እንዳትበላ ተጠንቀቅ። ይችን በበላህ ቀን የሞት ሞት ትሞታለህ፣ ካልበላህ ሕያው ትሆናለህ። የህይወት ዛፍ ማለት የመጀመሪያው የህይወት ዛፍ ተብሎ የሚተረጎምለት ለአዳም የተሰጠው ትዛዝ ነው። ቢያደርገው በህይወት የሚኖር ነው፣ ባያደርገው የሚሞትበት ስለሆነ ነው። ትዛዝ እግዚአብሔር ነው። የህይወት ዛፍ የሚባለው የመጀመሪያ ለሚመረኮዝባት የህይወት ዛፍ ናት ያላት የመጀመሪያዋ የእግዚአብሔር ትዛዝ የህይወት ዛፍ ተብላ ትጠራለች። ትዛዝ እግዚአብሔርን መጠበቅ ቀጠለ። ከዚያ በኋላ ነው የህይወት ዛፍ እፀ ህይወት ብለን የምንጠራት የምትቀጥለው ከዚያ በኋላ ነው። ይህንን ነግሮ ገነትን ያስጎበኘው እግዚአብሔር ገነትን አስጎበኘው። ገነትን ሲያስጎበኘው የሚያማምሩ አንድ ጊዜ በልተዋቸው ለሰባት ቀን የማያስርሙ ያቺ የህይወት ዛፍ የተባለችዋ አንዷን ፍሬ ለሰባት ቀን የምትበቃ ከዛም ሲቀጥል አንድ ቀን ያሸተትናት መዓዛዋ እስከ ሰባት ቀን የማትለቅ ፍሬ ያፈራች የህይወትን ዛፍ አስጎበኘው እግዚአብሔር። የህይወት ዛፍ ያችን ዛፍ አየና አዳም ደስ አለው። ይሄ ሁሉ ያንተ ምግብ ነው፣ አንድ ሺህ ዓመት ከተጠነቀቀ ያሉህን ከፈጸም የመጀመሪያውን የህይወት ዛፍ የተባለውን ትዕዛዜን ከፈጸም አንድ ሺህ ዓመት ሲሞላ ከዚህኛው ትበላለህ፣ ይህንን በልተህ እንደገና አንድ ሺህ ዓመት ትቆያለህ ብሎ እግዚአብሔር ነግሮት ነበረ። አዳም ግን ሰፍሳፋ ነውና አላስቻለው። የሚገርማችሁ አላስቻለው። የህይወት ዛፍ ትዕዛዝ እግዚአብሔር ነው። በመጀመሪያ የህይወት ዛፍ ተብሎ የሚጠራው ለአዳም የተሰጠው ትዕዛዝ ነው። የህይወት ዛፍ ማን ነው ብትባሉ ምን ትላላችሁ? ማን ነው የህይወት ዛፍ የሚባለው? ለአዳም መጀመሪያ የተሰጠው ብታደርገው በህይወት ትኖራለህ ነው፣ ባታደርገው ትሞታለህ። ሁለቱንም ያስቀመጠለት የሞትን ዛፍ የህይወትንም ዛፍ አስቀመጠ እግዚአብሔር። አሁን መምረጥ የሰው ልጅ ድርሻ ነው። መረጠ፣ ሞትን እፈልጋለሁ አለ፣ ሞተ ማለት ነው። ከዚህ በኋላ እግዚአብሔር አዳምን ውድቀቱን ተመልክቶ አዳም እየናፈቃት የገነት መዓዛ ያቺ ከምድር ተተክላ ከገነት እስከ ሰማይ በምድር ቢተከል አንዱ ዛፍ እስከ ሰማይ የሚደርስ ቁመት ያለው የህይወትን ዛፍ አጥቶ ወረደ። የሰዎች አንዱ ፍሬ ለሰባት ቀን የሚበቃ ምግብ ያላትን የህይወትን ዛፍ አጥቶ ታሪኩን ቀይሮ የሞትን ዛፍ በልቶ ወረደ የሰው ልጅ። እንዲሆኑ አዳም በምድረ ፋይድ የሰው ልጅ ሲኖር እግዚአብሔር ግን በኦሪት ዘፍጥረት ምዕራፍ 2 ላይ እንደምናነበው አንድ ቀን ይሄን ስህተቱን እውቀትን ፈልጎ የዲያብሎስን ምክር ተመክሮ ለዲያብሎስ ፈረስ ሆኖ የእግዚአብሔርን ሕግ የጣሰው አዳም የህይወትን ዛፍ ቅጠሏን ሲያረግፈው ትእዛዝ እግዚአብሔርን ማለታችን ነው። ሲያረግፈው አዳም ጠወለገ። ያ ሸብራቂ የነበረው አዳም ባዶ ሆነ። ባዶ ሲሆን ራቁቱን ሲሆን ቅጠል መልበስ ጀመረ። ትቶት የመጣን ያን ፍሬ ብላ ቢባል እምቢ ብሎ የሰው ልጅ ቅጠል መልበስ ጀመረ። ህይወቱን ከፍሬ ወደ ቅጠል ቀየረ። እግዚአብሔር ከእንደዚህ አይነት ህይወት ይጠብቀን ሁላችንን። በቅጠል የታለ አዳም አለ። የለም ተደብቄያለሁ፣ ፈራሁ፣ በድያለሁ አለ። ከገነት ዛፍ ወጣው። የህይወትን ዛፍ ትእዛዝህን አፈረሱ፣ ቅጠሏን አረገፏት፣ ፍሬዋም አልሸተተኝም። ምን ይሻለኛል? እንባ በረሃብ እያስለቀሰኝ ነው አለ። ያን ጊዜ ያችን የህይወት ዛፍ እንደገና ሊመልስለት እግዚአብሔር
በአምስት ቀን ተኩል እመጣለሁ አለ። መቼ እመጣለሁ አለ? በአምስት ቀን እመጣለሁ አድንሃለሁ እንደገና የህይወትን ዛፍ እሰጣለሁ አለ። አለን የለለም ስለኝ እኮ ነው የህይወትን ዛፍ እሰጣለሁ እታክልልሃለሁ። ይሄንን ነው እንግዲህ ሲጠብቅ ሲጠብቅ ይኖራል። የህይወት ዛፍ በመጠባበቅ መቼ ነው ያቺ የህይወት ዛፍ የምትተከል መቼ ነው አለ። የሚገርመው ነገር አዳም ከገነት ወጥቶ የህይወትን ዛፍ ካጣት በኋላ እግዚአብሔር ያቺ ዳግም ሊሰጠው የፈለገ የህይወት ዛፍ በአዳም አብራክ ውስጥ እንደገና ያለች ዛፍ ነበረች። በአዳም አብራክ ውስጥ በአብራኩ ያለች ዛፍ እሰጣለሁ በሷ በኩል እኔ ፍሬ ሆኜ እመጣለሁ አለ። ዛፏን በአብራካ አለች በሷ ዛፍነት ደግሞ እኔ እመጣለሁ አለ እግዚአብሔር። ደስ አለው አዳም። አምስት ቀን ተበቀ ጌታዬ ሆይ የታለች ያቺ ዛፍ ያለ ደጅጠ ነው ጀመረ። አምስት ቀን ተኩል ያሉ 5500 ዘመን ሲመጣ ያን ጊዜ ነው ያቺ ዛፍ የምትተከለው። እስከዚያማ ባንታ አብራክ ውስጥ አብራ ሌላ በአብራክ ውስጥ ፍቶታት ቆያት አጣው ክፉ ክፉ ሐሳቦች አሉ። ግን ባንተ ውስጥ ኑራ ያንተ በደል ባንተ ውስጥ ኑራ ያንተ ኃጢያት ባንተ ጭቃነት ውስጥ ኑራ በጭቃው ሰውነት ውስጥ እንደንቁ ያበራች የምትኖር ሌላ ዛፍ አለች ብሎ እግዚአብሔር ነገረው። ይሄንን ተስፋ ይዞ ሲጠብቅ ሲጠብቅ ኖረ። ነቢያት ትንቢት እየተናገሩ ደጅ እየጠኑ ሲኖሩ ሰሎሞን ላይ ደረሰ። ሰሎሞንም ቅድም እንዳልኳችሁ ጥበበ እግዚአብሔር የሰውን ልጅ የሚያድንባት ሌላ የህይወት ዛፍ እንደም እንዳዘጋጀ እግዚአብሔር በገለጠላቸው መጠን ሲናገሩ መጡ። ሰሎሞንም ምጣው ደረሰውና እንዲህ አለ፣ እፀ ሕይወት ለትመረጎዝባት ለሚመረጎዝባት የህይወት ዛፍ ናት። ያቺ ዛፍ ከአዳም ስትከባለል ኃጢአት ሳይነካት ዝም ብላ ሳትረግፍ ሳትጠወልግ በመንፈስ ቅዱስ ውሃነት እየረሰረሰች በመንፈስ ቅዱስ ክብር ተጠብቃ በመንፈስ ቅዱስ ጠባቂነት ንጽህናዋን ጠብቃ የአዳም ጭቃው ሳያቆሽሻት ከሰሎሞን አብራክ ደረሰች። ከማን አብራክ ደረሰች? ከማን አብራክ? ሰሎሞን ደግሞ ከአብራኩ ሆኖ እንደ አዳም ደጅ ጠና ጀመረ። ደስ የሚለው ግን ሰሎሞን ውስጥ ሆና ይቺ የህይወት ዛፍ የምትተከል ካንድ ሺህ ዘመን በኋላ የሚያያትን ዛፍ በምናቡ ተመለከታት። ምን ዋጋ አለ ያለ ከዚህ በኋላ ዛሬ መልካም ብሰራ ጥበባትን ሁሉ ብመራመር ብዙ የተወደዱ ስራዎችን ብሰራ መኖሪያ ሲሆን ነው። ለምን ከተባለ የህይወትን ዛፍ አጥቻለሁና። ነገር ግን አለ በአብራኪ ያለችቱ የህይወት ዛፍ ናት። ለሚመረኮዝባት እኛም እንመረኮዝባታለን። ተመርኩዘን ግን ምን ወጣበት ከአንድ ሺህ ዘመን በኋላ ነው ብሎ ትንቢት እየተናገረላት መጣ። ያቺ የህይወት ዛፍ የሰው ልጅ ሁሉ የተጠለለባት የሰው ልጅ ያረፈባት ማን? እስኪ ንገሩኝ ራሳችሁ ማን ትሆናለች? የህይወት ዛፍ የተባለች እሷ ናት። ለሚመረኮዝባት የህይወት ዛፍ ናት። ለሚያምንባት ሁሉ ምልጃዋን ለሚማጸናት ሁሉ የህይወት ዛፍ ናት አለ። ሰሎሞን የተናገራቸው የህይወት ዛፍ ብሎ የተናገራቸው ከድንግል ማርያም ጀምሮ በዋናነት አራት ነገሮች አሉ የህይወት ዛፍ ተብሎ የተጠሩ። ሰሎሞን ይህን አለ፣ የህይወት ዛፍነቷን መሰከረላት። ግን ይቺ የህይወትን ዛፍ እሱ መብላት አልችልም ዛሬ አለ። ከአንድ ሺህ ዘመን በኋላ ነው የሚበላት፣ ከአንድ ሺህ ዘመን በኋላ ነው የሚጠለልባት። ይገርማል። ወልዷት ግን ባይኑ ያላያት፣ ተሸክሟት ባይኑ ያላያት፣ በሱ በህይወት ውስጥ ያለች ግን ከአንድ ሺህ ዘመን በኋላ የሚመለከታት የህይወት ዛፍ ድንግል ማርያምን በመንፈስ ቅዱስ መነጽር እንደተመለከታት። ይህ ትንቢት በእመቤታችን ህይወት ውስጥ እመቤታችን ቅድስት ድንግል ማርያም ወደዚች ምድር መጥታ ብቅ ብላ የዓለሙ ዛፍ ሆና የህይወት ዛፍ ሆና እስከ ተሰጠችበት ዕለት እስከ ተወለደችበት ዕለት ድረስ ቅዱሳን የተባሉ ሁሉ መኖሪያቸው
የህይወት ጥላ ሳይሆን የሞት ጥላ የሞት ዋሻ ወደ ሆነው ወደ ሲኦል ይጓዙ ነበር። ድንግል ማርያም የህይወት ዛፍ ሆና በዚህ ምድር ተተከለች። ክርስቶስ የተናገረው ያዳም ጥቶት የመጣው ዓለም ያ የገነት ዛፍ በገነት ቢታጣ በምድር ላይ ሌላ ገነት ሌላ የገነት ዛፍ እናታችን ቅድስት ድንግል ማርያም ተተከለችልን። ክብር ምስጋና ይግባት። ይችን እጸ ህይወት ይለይት መረወዝዋ ለመረኮዝባት የህይወት ዛፍ ናት አለ ሰሎሞን። በተለያየ መንገድ እያመሰገነ ርግቤ መልካሟ ርግቤ የተወደደችቱ በሾ መካከል የተገኘች እንቁ መኑ ይትዛቲ እንተ ትሄውስ ከመጎ እንደ ጠዋት ፀሐይ እንደ ጠዋት ብርሃን የምታበራ ማናት እያለ ትንቢት የተናገረላት እናታችን ቅድስት ድንግል ማርያም የህይወት ዛፍ የምትባል ዋናዋ እሷ ናት። ማናት የህይወት ዛፍ የምትባል? እሷ የህይወት ዛፍ ናት። ለምንድን ነው የህይወት ዛፍ የምትባለው ካለ ዛፍ ስራ ፍሬን ማስገኘት ነው። ፍሬን ለማግኘት ዛፍ ያስፈልጋል። በምድር ላይ የተተከለች የህይወት ዛፍ የተባለች ድንግል ማርያም ናት። ይህንን ወስዶ ታላቁ ኢትዮጵያዊ ሊቅ ቅዱስ ያሬድ እንዲህ አለ። አራት ነገሮችን ነው የምንናገረው። አንደኛው ድንግል ማርያም ናት። አንቲ ወእቱ እጽሩ እጸ ህይወት ወእጸ መድኃኒት እየንተ እጸ ህይወት ዘውስተ ገነት ዘኮንቺ እጸ ህይወት በዲበ ምድር ፍሬኪኒ ፍሬ ህይወት ውእቱ ወዘበላ ምንየው ህይወተ ዘላለም ያዩ። ድንግል ሆይ አለ በገነት የሚያማምሩ የህይወት ዛፎች ነበሩ። በእነዚያ በገነት ያሉትን ዛፎች ብናጣቸው አንቺ በምድር ላይ ተተከልሽ። ምናልሽ ምናልሽ ዘኮንቺ እጸ ህይወት በዲበ ምድር በምድር ላይ የህይወት ዛፍ ተብለሽ ተሰጠሽን። የህይወት ዛፍ የሞት ዛፍ አለና የህይወት ዛፍ አለ። የሞት ዛፍ የመጀመሪያይቱ ሔዋን የሞት ዛፍ አመጣችብን። አንቺ ግን የሞት ፍሬን አመጣችብን። ሔዋን ዛፍ ናት። የምን ዛፍ? የሞት ዛፍ። ነገር ግን አንቺ ደግሞ የህይወት ዛፍ ሆነሽ እውነተኛ የህይወት ፍሬን አመጣሽልን። ሔዋን ያመጣችሁ የሞት መምህር አቤል ቃየልን ነው። አንቺ ደግሞ የህይወት መምህር ክርስቶስን ያመጣሽልን። ሔዋን ያመጣችብን የሞትን ጓዳ የሞትን ውል የሰነደውን ቃየልን ነው። አንቺ ደግሞ የሞትን ሰነድ የደመሰሰው ክርስቶስን ያመጣሽልን። ሔዋን ያመጣችብን ረሃብ ነው። አንቺ ግን ያመጣሽልን ጥጋብ ነው። ሔዋን ያመጣችብን ስደትን ነው። አንቺ ግን ያመጣሽብን ከገነት ከሲኦል መመለስ ነው። አንቺ ያመጣሽልን ሔዋን ያመጣችብን መራቆትን ነው። አንቺ ግን ያመጣሽልን ልብስን ነው። ለብሰውት የማይበርድ ሙቀቱ በዝቶ ለሰውነት አልስማማም የማይል እውነተኛ ልብስ ነው ያመጣሽልን። ለዚህ የህይወት የዛፍ ጥቅሙ እንደምታዩት ነው። ስለ ዛፍ መተንተን አያስፈልግም። ይህ ዛፍ ባይኖር በአካባቢ ዛፎች ባይተከሉ ዋዩ ቃጠሎ ይበዛል። እንደ ልብ ተረጋግቶ መማር ያስቸግራል። በተለይ በረሃ በበዛበት አካባቢ ዛፍ መጠለያ ነው። መጠለያችን ድንግል ማርያም ናት። ዛፍ ፍሬ ማስገኛ ነው። የህይወት ፍሬ የተባለውን መድኃኒዓለም ክርስቶስን አፍርታ አምጥታ የሰጠችን፣ እንጀራን የወለደችልን፣ መጠጥን የወለደችልን፣ ሁሉ ነገራችንን የወለደችልን፣ እግዚአብሔርን ጎትታ ያመጣችልን በንጽህና በቅድስና እግዚአብሔር ከሰማይ ሆኖ ፈልጎ አንድ እግዚአብሔር አንዲት ድንግል ብቻ ያገኛት በምድር ላይ የተተከለች እግዚአብሔርን የመጎተት እግዚአብሔርን የመሳ እግዚአብሔርን በንጽህና የማምጣት ኃይል ያላት ንጽህና ያላት ቅድስና ያላት እናታችን ድንግል ማርያም የህይወት ዛፍ ናት። እጸ ህይወት ይትለይ ተመረጎዝ ባቲ ለምን መረጎዝባት የህይወት ዛፍ ናት የተባለች እናታችን ቅድስት ድንግል ማርያም ናት። ክብር ምስጋና ይግባት። ማን ስላመጣችልን ማን ስላመጣችልን? እግዚአብሔርን ስላመጣችልን፣ ምስጢረ ስላሴን ስላስተማረችን፣ ምስጢረ ስላሴን ተንትና ያስተማረች እውነተኛ መምህራችን ድንግል ማርያም የህይወት መምህር ናት። ወንጌላዊትም ናት። እምነትንም ያስተማረች ናት። ማመንን እግዚአብሔርን ማመን ያስተማረችን፣ ከኃጢአት መራቅን ያስተማረችን እውነተኛ መምህራችን። ሰው ኃጢአት ካልሰራ በህይወት ይኖራል? ለዚህ ምስክራችን ድንግል ማርያም ናት።
ሰው የእግዚአብሔርን ህግ ከጠበቀ በህይወት ይኖራል። ለዚህ መምራችን ድንግል ማርያም ነው። ስለዚህ የህይወት ዛፍ የተባለች ሰሎሞን በአብራኩ ይዟት የተናገረላት እጸ ህይወት የተባለች ማናት ማለት ነው? ድንግል ማርያም የህይወት ዛፍ ናት። በእሷ ዛፍነት ፍሬ የተባለ ክርስቶስ መጥቶ በልተነዋል ጠጥተነዋልና የህይወት ዛፍ የምትባል እሷ ናት። አንደኛው ሁለተኛው እንግዲህ ሊቃውንቱ የህይወት ዛፍ ብለው የሚጠሩት የህይወት ዛፍ ህይወት ክርስቶስን የምናገኝባቸው ነገሮች ሁሉ የህይወት ዛፍ ተብለው ይጠራሉ። ዛፍ መጠለያ እንደሆነ ሁሉ ማረፊያ እንደሆነ ሁሉ አርፈንባቸው እግዚአብሔርን ከሰጡን የህይወት ዛፍ ተብለው ይጠራሉ። ሁልጊዜ ቅዱስ መጽሐፍ ስናነብ በአዲስ ኪዳን በሉቃስ ወንጌል ምዕራፍ 19 ላይ የምናነበው ሁሉ የምታውቁት ታሪክ አለ። ዘኬዎስ የሚባል ሰው ታውቃላችሁ? ዘኬዎስ የተባለ አንድ ሰው ስራው ቀራጭ የሆነ ግብር ማስገበር የሆነ ማስጨነቅ እያስጨነቀ የመንግስት ግብር አለብህ እያለ እያስገደደ የሚሰራ የጉምሩክ ሰራተኛ ነበር። የምን ሰራተኛ? የገቢዎች ይቅርታ፣ ጉምሩክ ከውጭ ሲመጣ የሚቀርጥ ነው መሰለኝ። የገቢዎች ሰራተኛ ነበር። እያስጨነቀ ያልሰራውን ሁሉ አንተ ይህን ያህል ገንዘብ አትርፈ የለ ለመንግስት አትገብርም፣ መንገድ ይሰራበታል፣ ሆስፒታል ይገነባበታል እያለ ግን እኮ አይገነባበትም። ይገርማቸው እንያለ ህዝቡ የሚያስጨንቅ ነው። አንድ ቀን ያሪኮ በምትባል መንደር ኢየሱስ ክርስቶስ በዚያ ሲመላለስ አገኘው። ክርስቶስ ህዝቡ አጅቦት አየ። ክርስቶስ የሚሉት ኃጢአት ይቅር የሚል ሰው በዚህ አለ ሲባል ሰማ። ለዘመናት አይኑን አሳውሮት ኑሯል። ህይወቱ ጠፍቶ ኑሯል። ይሰማል ግን አይሰማም፣ ያያል ግን አያይም፣ ይበላል አይጠግብም፣ ይሰበስባል አይረካም፣ በቃኝ አይልም። እንዲህ አይነት ህይወት ያለው ሰው ነው። ብዙ ሀብት አለው፣ ባለጸጋ ነው። እንዲሁም ከሰብሳቢነቱ የተነሳ የሀብቱ ስፋት ቁጥር ተነግሮ የሚታወቅለት ሰው አይደለም። በጣም ባለጸጋ ነው፣ ደግሞ ቀራጭ ነው። ልክ እንደ ዘመኑ ግብር ሰብሳቢዎች። በዘመኑ እኮ ብዙ ሀብታሙ ግብር መሰበስቦች ሀብታሞች ናቸው ማለት ነው። በሌላ ቋንቋ ምን አይነት ሀብት ካለ ምድራዊውን ሀብት የማይበሉት የሚሰበስቡ። ግን ክርስቶስ መጣ ሲባል እስኪ ልየው እንዴት አድርጌ ልየዋል። ደግሞ ደስ የሚለው ልቡ ረጅም ሆነለት፣ ቁመቱ ግን አጭር ነው። አጭር ሰዎች ልባቸው ረጅም ይሆኑ። ልበ ተራራ ወንድ ነኝ ይላል አንዳንድ አጭር ሰው አይታችኋል። ስለዚህ ልቡ ተራራ ሆነ። ልቡ ተራራ ሲሆንለት ተራራውን እግዚአብሔር እንዲያይፈለገ ማለት ነው። አማራጭ አጣ። አንድ ቀን ያን ግብር የሚሰበሰበበትን ሰነዱን ደብተሩን መዝገቡን ዝግት አደረገና ክርስቶስን ባየው ምን አለ አለ። ብዙ ህዝብ የሚከተለው እንዴ ነገሩ ምን ሊሆን ይችላል? እስኪ ልየው፣ ደም ግባቱ ያምራል ተብሏል፣ ልየው፣ ይፈውሳል፣ ልየው፣ ያድናል፣ ልየው፣ ያጠግባል፣ ልየው፣ ያረካል፣ ልየው፣ ያለብሳል፣ ልየው፣ እውር ያበራል፣ እስኪ ልየው አለና ልቡን መለሰ። የሁላችንንም ልብ እግዚአብሔርን ለማየት ይመልስልን። በሙሉ ግን ምን አገደው ካላችሁኝ፣ የቁመት ችግር መጣ። ቁመት ክርስቶስ በሚያስተምርበት ወቅት ከህዝቡ ብዛት አንፃር እንኳን አጫጭሮቹ ረጃጅሞቹም ቢሆን ለማየት በጣም አስቸጋሪ ነበር። ብዙ ህዝብ ነው ያለው። ያለው አማራጭ ግን ራቅ ብሎ መሄድ አሰበና ፊት ለፊት አንዲት የሾላ ዛፍ አየ። እዚያች ቦታ ላይ ሄጄ ክርስቶስን ሲመጣ ለየዋለና ቀድሞ ክርስቶስን ለማየት ሾላ ዛፍ ላይ ተሰቀለ። ወዲያው ክርስቶስ ካጠገቡ ያሉትን ረጃጅሞቹ ሰዎች ሳይሆን ከሩቅ ያለውትን ከሩቅ የተሰቀለውን ከሩቅ ሾላ ዛፍ ላይ የወጣውን ዘኬዎስን ተመለከተው። አይ አምላክ ሁላችንን የሚመለከተን ማንን ተመለከተው? እንደምን አመሻችሁ። እግዚአብሔር ከሁላችን ጋር ይሁን። ማንን ተመለከተው? ዘኬዎስን ተመለከተው። ለምንድን ነው የተመለከተው? ከሩቅ የተመለከተው። አስቡ፣ ባለጸጋ ነው፣ ሀብቱ ብዙ ነው ብለናል። በዚያ ላይ ግን ትልቁ ችግር አንዳንዴ እኮ ምዕመናን እንዲያው ሀብት እኮ እንደፈለገ ገንዘብ ካለ በሰማይ መንገድ አለ ይባላል። እውነት ነው። ገንዘብ ካለ በሰማይ ምን አለ? ከለለስ ገንዘብ ከለለስ ገንዘብ ሲኖር ነው ሳይኖር ነው በሰማይ መንገድ ያለ? በምንድን ነው ያለ? ገንዘብ ሲኖርም መንገድ አለ፣ ገንዘብ ሳይኖርም መንገድ አለ። ብዙ ገንዘብ ኖሮ በሰማይ አለመሄድ አለ፣ ምንም ሳይኖርም በሰማይ መሄድ አለ። ገንዘብ ካለ በሰማይ መንገድ አለ። ገንዘብ ማለት ሃይማኖት ነው፣ ሌላ እንዳይመስላችሁ። በሰማይ የሚሰደድ አውሮፕላኑ እንዳይመስላችሁ። እሱማ ችግር አለ። እሱ በገንዘብ ነው የሚሄደው።
በእምነት ማድ እንድንችለው ግን ትክክለኛ ቦታችን በሰማይ ማድ ምንችለው በመንደር ነው ብለን ስናስብ በመንደር ነው የሚቀደው በእምነት ነው እምነት ነው ትልቁ ገንዘባችን ማለት ነው ስለዚህ ዘኪዮስ የቁመት ችግር ስለነበረበት ችግሩን መቋቋም ሲያቅተው እግዚአብሔር ልቡን ሲመልስለት እግዚአብሔር ለማየት ሾላ ዘፈረ የተሰቀለና ክርስቶስ ቀረባለ ህዝቡን እንዲ አፍቶ ህዝቡን አርቆ መንገድ ክፈቱ ብሎ ከሩቅ የተሰቀለውን አስቡ እየሰማችሁ ነው የሚሰቀለው አምላክ የሚሰቀልለት አምላክ ቀድሞ ዘኪዮስ ተሰቅሎ አየው የሚሰቀል ግን ማን ነው አምላክ ከአምላክ ቀድሞ ማን ተሰቀለ ዘኪዮስ የተሰቀለ ማን ለማግኘት ነው እግዚአብሔርን ለማግኘት አምላክ የሚሰቀልስ ማንን ለማግኘት ነው ዘኪዮስን ለማግኘት ቀድሞ ዘኪዮስ ተሰቀለ ተሰቅሎ ለሚያድነው አምላክ ተሰቅሎ የሚያድነውን አምላክ ለማግኘት ቀድሞ ዘኪዮስ ሾላ ላይ ተሰቀለ አስተውሉ ምእመናን ንባቡ ዝም ብሎ ንባብ አይደለም ታዲያ ዘኪዮስን ሄደና ዘኪዮስ ሆይ ብሎ ጠራው ደነገጠ የታውቀኛል አይነት ስሜት ተሰማው ኃጢአቴ ሊዘረዝርብኝ ነው ብሎ ተሰማው እኛ ያስጨነቅኳቸው በግብር ያስጨነቅኳቸው በቀረጥ ያስጨነቅኳቸው ሰዎች አመልክተውብኝ ይሆንን ብሎ ተሰማው ግን እግዚአብሔር ግን የበደልን ሰነድ የሚያገለባብጥ ቂመኛ አምላክ አይደለም የልብን መሻት ብቻ የልብን መመለስ ብቻ ይፈቅድ ሞቶ ይፈቅድ ሞቶ አላገባቶ ይፈቅድ ለአጥ ሞቶ አላገባቶ የኃጢአተኛ ሞቱ አልሻ ኃጢአተኛ ኃጢአቱን እንጂ ኃጢአተኛውን አልጠላም ያለ አምላክ ያ ግብር ሲያስገብር የነበረው ዘኪዮስ ለአምላኩ ግብር ሊገብር ሾላ ላይ ተሰቅሎ ሲያየው ሄደና ዘኪዮስ ሆይ ብሎ ጠራው አቤት አለ ደነገጠ ፈጥነህ ውረድ ምን በል እስኪ በል ሁላችሁ ፈጥነህ ውረድ በል እስኪ ከተሰቀለባት የሾላ ዛፍ ላይ ፈጥነህ ውረድ አለ እየሮጠ ወረደ አምላኬ ሆይ አለ ጌታዬ እኔን በደለኛውን በስም የጠራኸኝን ማለት እኮ አየኸኝን ተመለከተኸኝን ተሰቅዬ አየኸኝን ለኃጢአት የተሰቀልሁ ነበርሁ ውረድ አልህና ኃጢአቴን አወረድህልኝ አለ እግዚአብሔር ደስ ይላል ውረድ ወረደ እውነት እልሃለሁ ጌታዬ ሆይ እስካሁን በድያለሁ ኃጢአት ሰርቻለሁ ብዙዎችን አስጨንቄያለሁ ገንዘብ የወሰዱበትን ካለ በአንድ አራት እጥፍ እከፍላለሁ ስንት እከፍላለሁ ደስ የሚል ነው ዛሬ እርሳችን እንዳትረሱ ምንድነው እርሳችን የህይወት ዛፍ በአንድ አራት እከፍላለሁ በአንድ አራት እጥፍ እከፍላለሁ እውነት እልሃለሁ ዛሬ ለዚህ ቤት መዳን ሆኖለታል አለ ክርስቶስ ለዚህ ቤት ያለው ለጊዜው እንደተባለው ለቤተሰቦች ሁሉ ነው ትልቁ ነገር ግን ለዚህ ቤት ማለው ራሱ ነው ራሱ ዘኪዮስ አንድ ቤት አንድ ሰው አንድ ቤት ይባላል ቤት እናንተ እግዚአብሔር ቤተ መቅደሶች ናችሁ እናንተ እግዚአብሔር ማደሪያ ቤቶች ናችሁ ሲል አንድ ሰው የእግዚአብሔር ቤት ይባላል ማደሪያ ነው መዳን ሆኖለታል ይሄንን ሲለው ግን ደስ ይያለው ዛሬ ባንተ ቤት ራት በላለሁ ባንተ ቤት እኖራለሁ ካንተ ጋር እኖራለሁ አለው እግዚአብሔር ደግሞ ደስ ይያለው ወደ ቤቱ ይዞት ሄደ ምን ይያለው ምን ይያለው ይሄንን ሲለው ማንን ደስ አለው የህይወት ዛፍ ዘኪዮስ ተሰቅሎ ክርስቶስን ያገኘባት ዛፍ የህይወት ዛፍ ትባላለች አያችሁ እግዚአብሔርን ያገኘባት ሁሉ የህይወት ዛፍ ትባላለች ስለዚህ ነው ክርስቶስ ከዛፉ ያገኘበትን ክርስቶስ ዛፍ ላይ ተሰቅሎ ያገኘው ዘኪዮስ የተሰቀለባትን ሾላ የህይወት ዛፍ ብለው ሊቃውንቱ ይጠሯታል ለሚመረኮዝባት የህይወት ዛፍ ናት ሁለተኛው ይሄ ነው ሶስተኛው የህይወት ዛፍ የሚባል መስቀል ማን ነው ኢትዮጵያዊ ቄርሎስ አባ ጊዮርጊስ ዘጋስጫ መስቀል እፀ ህይወት ዘይሰቅ ይሞ አርባዕቱ አፍላግ መስቀል ማለት አራቱ የገነት ምንጮች የሚያጠጡት የህይወት ዛፍ ነው አራቱ የህይወት መጠጦች የገነት ወንዞች የሚያጠጡት የህይወት ዛፍ ነው ቅድም ድንግል ማርያምን የህይወት ዛፍ ናት ብለናል ለምን ከተባለ
ፍሬ ክርስቶስን ስላገኘች አለ። ሁለተኛው ዘኪዮስን ደግሞ ክርስቶስን ስላገኘበት የህይወት ዛፍ እንትባል የዘኪዮስ ሾላ የህይወት ዛፍ ተብሎ ተጠራለች ማለት ይችላል። ሶስተኛ የህይወት ዛፍ ተብሎ የሚጠራው ክርስቶስ የተሰቀለበት መስቀል ነው። ለምን? እንጀራ የተጋገረበት፣ ውሃ ለህይወት ውሃ የተቀዳበት፣ ሰይጣን የሰው ልጅ ከሰይጣን ቁራኝነት የራቀበት የተለያየበት፣ ከእግዚአብሔር ጋራ ውል ያደሰበት፣ ከዲያብሎስ ጋራ የተፋታበት፣ የህይወትን እንጀራ ክርስቶስን ያገኘበት፣ ገነት የተከፈተበት፣ ያ ምድር ላይ ለ5500 ዘመን የኖረው መርገም የተሻረበት መስቀል የህይወት ዛፍ ይባላል። ጊዜ ስለሌለን ፈጠን እያመመ መሄደው። ስለዚህ የህይወት ዛፍ የሚባለው ማን ነው? ሌላው መስቀል የህይወት ዛፍ ይባላል። የመጨረሻው ተያያዥ ናቸው። አስቡ፣ ድንግል ማርያም አለ፣ ከዛ የዘኪዮስን ሾላ እንደምሳሌ ያመጣነ፣ ቀጥለን ደግሞ ማን አለ? መስቀል አለ። ከድንግል ማርያም ላይ በድንግል ማርያም ፍሬ ሆኖ የመጣው ክርስቶስ እንደገና ዘኪዮስን ሾላ ላይ ያገኘው የህይወት ዛፍ ብሎ ጠራለን። ከዚያ እንደገናሳ የህይወት ዛፍ የድንግል ማርያም ልጅ መስቀል ላይ እንደገና ደግሞ እናገኘዋለን። መስቀል የህይወት ዛፍ ይባላል። የህይወት ዛፍ አራተኛውና የመጨረሻው የህይወት ዛፍ የሚባለው የክርስቶስ ስጋ እና ደም እሱ ነው። መጠቅለያ ከድንግል ጀምሮ እስከ ስጋው ደሙ ድረስ ከሷ ከስጋዋ ስጋ ከነሷ ነፍስ የነሳው አማናዊ ሰው የሆነው ምታት አይደለ ፍጹም ሰው የሆነው አምላክ በመስቀል ላይ ደሙን ሲያፈስ ስጋውን ሲቆርስ ስጋውና ደሙ የህይወት ዛፍ በተባለ በመስቀል ላይ የተገኘ ፍሬ ነው። የህይወት ዛፍ የሚባለው ፍሬ የሚባለው ስጋው ደሙ ለሚመረኮዝበት የህይወት ዛፍ ነው። ስጋውን ደሙን አምኖ ስጋው በኃጢአት ሳልሆን ንስሐ ገብቼ ብቀበለው ደሙ ህይወት፣ ስጋውም ህይወት ይሆነኛል፣ የህይወት መጠጥ ይሆነኛል፣ ስጋውም የህይወት ምግብ ይሆነኛል ብሎ አምኖ ኃጢአትን ሳልናዘዝ ብቀበለው ደግሞ ፈርዶን ጦርጦስ ያወርደኛል፣ ስጋው ደግሞ ይፈርድብኛል ብሎ ማመን በደግ ጥሩ ድግ መቀበል መልካም ነው። ሊቃውንቱ ሲመጡ መቀበል፣ አባቶቻችን ማክበር፣ የህይወት ዛፎቻችን ሊቃውንቱ ናቸው። ወደ ህይወት የሚያሸጋግሩ በሉ አረፍ ነው አረፍ ነው። ስለዚህ የህይወት ዛፍ የሚባል መስቀል የህይወት ዛፍ ነው። የክርስቶስ ስጋና ደም እጸ ህይወት ይባላል። ህይወትን የሚሰጥ ህይወትን የሚያድን በዮሐንስ ወንጌል ምዕራፍ 6 ላይ እንደምናነበው ስጋዬን የበላ ደሜን የጠጣ የዘላለም ምን አለ እ ስጋዬን የሚበላ የጠጣ የበላ ብቻ ሳይሆን በአርባ ቀኑ በልቶ በሰማንያ ቀኗ በልታ ጠጥታ የምትኖር ብቻ ሳይሆን ዘዘልፈ ይጠባ በቀን በቀን የሚሰዋውን የህይወት ምግብ የህይወት መጠጥ የሚጠጣ የህይወትን ምግብ የሚበላ እሱ የዘላለም ህይወት አለው ተብሎ ተጠርቷል። የህይወት ዛፍ የሚባለው የክርስቶስ ስጋና ደም የህይወት ዛፍ ነው። በክርስቶስ ስጋና ደም አምኖ ንስሐውን ተቀብሎ ለስጋው ደግሞ የሚበቃ ለሚመረኮዝበት የህይወት ዛፍ ነው። የተወደዳችሁ ምዕመናን፣ ድንግል ማርያም የህይወት ዛፋችን፣ መስቀል የህይወት ዛፋችን፣ ስጋው ደግሞ የህይወት ዛፋችን፣ ንስሐም የህይወት ዛፍ ነው፣ መወጣጫ ነው፣ ትልቁ መሰላላችን ነው፣ ይቅር መባባልም የህይወት ዛፍ ነው፣ በትህትና መመላለስ የህይወት ዛፍ ነው። በቅጽረ ቤተ ክርስቲያን ተገኝቶ እግዚአብሔርን ቃል መስማት በህይወት ዛፍ ውስጥ ማረፍ ነው። ቤተ ክርስቲያን የህይወት ዛፍ ናት። የህይወት ዛፍ ሁሉን የምታስጠል ፍሬዋ ቢበሉት የማያልቅ የዝማሬው ፍሬ፣ የማህሌቱ ፍሬ፣ የሰዓታቱ ፍሬ፣ የማህሌቱ የስብሐተ ነግሁ ፍሬ፣ የወንጌሉ የትርጓሜው ፍሬ፣ ይህ ሁሉ የህይወት ዛፍ የሚገኝባት እውነተኛ ዛፍ ቅድስት ቤተ ክርስቲያናችን ናት። በዚህ በወጣትነት ዘመናችን በዚህ በምታልፈው ዘመናችን ሌላ መመኪያ አይኖረንም፣ ሌላ መጠለያ ዛፍ አይኖረንም። ሌሎቹ ብንጠጋቸው ዛፎቹ ሁሉ አይን የሚያጠፉ ለሰውነታችን የማይስማሙ የሞት ዛፎች ናቸው። በቤተ ክርስቲያን ውስጥ ሆነን የምናገኘው
በቤተ ክርስቲያን ጥላነት ስንጠለል ግን የህይወትን ዛፍ የህይወትን ፍሬ እንመገባለንና ንስሐ ገብተን ከኃጢአታችን ነጽተን ስጋውን ደሙን ተቀበለን በክስረ ቤተ ክርስቲያን በትእዛዝ እግዚአብሔር በምክረ ካህናት ኖረን የማታልፈውን መንግስት እንድንኖር ሲያምላካችን መልካም ፈቃዱ ይሁንልን። ለሚመረኮዝባት ቤተክርስቲያን ጊዜ ምንድናት? ለሚመረኮዝባት የህይወት ዛፍ ናት። መጽሐፈ ምሳሌ ምዕራፍ 3 ቁጥር 18 ያስተማረን የመከረን የገሰሰን የአባቶቻችን አምላክ ቅዱስ እግዚአብሔር ክብር ምስጋና ይግባው። ወንድ እግዚአብሔር ይስጥልን።